अरे वीडियो नो अरे ले टिकटॉक नो हेलो हेलो ሰላም ነው ፋዘር እግዚአብሔር ይመስገን አለን ይሄ መስሪያ ቤት ማለት ነው ብዙ ነገር አለው ሰምቻለሁና ለመዝረፍ አሰብኩኝ ያግዙኛል ያው ገንዘቡ አሪፍ ስለሆነ ለመዝረፍ ምን ለመዝረፍ እኔ ምን ሰምቼ ነው ቀልድ ነው እንዴ በእንጀራ ብለ በእንጀራ ወጥ ስድራት ቺሳ ቺሳ አቺ ድንቀለ ሶስ ቺሳ ወዩ ቺሳ ይሄ ተጨምሮስ ሃሎ ከአማኑኤል ሆስፒታል ከወጣ ከአንድ ቀን በኋላ ዶክተሮች ምን አሉክ? በቅርቡ ቀዶ ጥገና ካላደረኩኝ ትሞታለህ ተብያለሁ። ለምን አትታከምም ታዲያ? ለመታከሚያ ያስፈልጋል የተባልኩት ገንዘብ የለኝማ። ይሄ መከረኛ የመታከሚያ ገንዘብ ስንት ተባልክ? 2 ሚሊዮን ብር። ብዙ ነው። አዎ ወንድሜ፣ ይኸው ሞቴን እየተጠባበቅኩኝ ነው። ስትሞትማ ቆሜ አላይም። ችግር የለውም ቁጭ ብለህ ታየኛለህ። ማለቴ ገንዘብ አተክ ስትሞት ማየት አልችልም ነው። ማየትክ አይቀርም። ታዲያ ምን ይደረጋል? ምን ማድረግ ይቻላል? መታከሚያ የሚሆንህን ገንዘብ እኔ እሰጥሃለሁ። አይ ኤፍሬም፣ ኬት ታመጣለህ? መኪናዬንም ሽጬ ቢሆን አሳክምሃለሁ። እውነት ዋው ለኔ ብለክ መኪናክን ልሸጥ? አዎ እኔ እናንተ እኮ ማለት ወንድማማቾች ነን እኮ ጓደኛሞች ነን። እንዴ በገንዘብ እጦት ስትሞት ማየው እንካ መኪናን ሽጠው ላንተስ እኔ ጀት አለኝ። ፈነዳ ወይኔ እበዴ ተርፈሃል። እረሀፍቴ ተርፌያለሁ። ሀፌን ጅራ ምንም አልሆንኩም። ሆማ ሂንታኔ ሆማ ማለት ምንም ማለት ነው። ሂንታኔ ስንል እንደያገባቡ አልሆነም ወይንም አልሆንኩም ለሚለው እንጠቀመዋለን። እያየህ አትሄድም? ኢላላ እንዴምቱ ኢላላ ማለት እያየህ እንዴምቱ አትሄድም ብለን መናገር እንችላለን። አምሮናል ምን ነው ቀለም እንተዋወቃለን። ጉድ ወንድ ጋር ስለሽ ነው ወይስ እኔ ነው? ስልካታንሽ ምን ሆነሽ ነው? ታማሃል ወይ ማለት ታውቀኛለህ? ከወንድ ጋር ስለሽ ከሆነ ልሂድ ንገሪኝ። ከወንድ ጋር ስለሽ ከሆነ ንገሪኝ ልሂድ። አንቺ እኔን በሱ ቀይረሽ ነው እዚህ ሰው መሀል ምናምን ቁጭ ብለህ ያማሃል ወይ? ኧረ ጉድ ወንድ ስለሆነ አከብረዋለሁ። ልንገርሽ ወንድ ስለሆነ አከብረዋለሁ። ግን እኮ እንገናኛለን፣ ችግር የለውም። እንገናኛለን። ተመላታ ይጠራ የለም። ልንገርሽ አምሮናል። ምን ሆናል? ሄሎ